ሰው አልባ ቦምብ ተሸካሚ አውሮፕላኖች፣ ክሩዝ ሚሳይሎች፣ ሃይፐርሶኒክ ባላስቲክ ኪንዙሃል ሚሳይሎችና ሮኬቶች ሰማይን ሞልተውት ወደ ዩክሬን ከ15 በላይ ግዛቶች እየተመሙና እየተምዘገዘጉ በተለይ የኃይል መሠረተ ልማቶችን ኢላማ አድርገው እየመቱ እንደሆነ አሶሺየትድ ፕሬስ ዘግቧል። በርካታ ወታደራዊ ፐርሰነሎችና ሰላማዊ ዜጎች ሳይጎዱ እንዳልቀረም ነው የተዘገበው። ባለፉት ሳምንታት ዩክሬን ከአውሮፓ ህብረትና ከአሜሪካ በተለገሳት የጦር መሳሪያዎች ወደ ሩሲያ ድንበር ሁሉ ዘልቃ እስከ ማጥቃትና ገዢ ወታደራዊ አካባቢዎችን መቆጣጠሯና የሞስኮ ጥቃቱን በአስገራሚ ዝምታ መመልከቷ ብዙዎችን ሲያነጋግርና ሲያከራክር ቆይቷል። መላምት መስጠትም ውስጥ የገቡ በርካቶች ነበሩ። የዩክሬን ጦር ወደ ሩሲያ ድንበር ሲገባ ዝም ብሎ በመመልከት የጦሩ ሬጂመንት ተራዝሞ አቅም እስኪያጣነው ሩሲያ የምትጠብቀው ብለው የተነበዩ ወታደራዊ ታዛቢዎች ነበሩ። የሩሲያን ዜጎች አትንኩኝ ባይነትና ሀገር ወዳድነት ለማነቃቃትና ለማነሳሳት ነው የዩክሬን ጦር ዘምቆ እስኪገባ በዝምታ ሩሲያ የተመለከተችው ያሉም ነበሩ። የሩሲያው ፕሬዚዳንት ቭላድሚር ፑቲን ቶሎ መቋጨት የሚችሉትን ጦርነት ዝም ብለው የሚመለከቱትና የሚያራዝሙት በጦርነት ውስጥ ሥልጣናቸውን ለማራዘምና ጦርነቱን አታካች በማድረግ ዩክሬን ጊዜ ጉልበትና መዋለ ንዋይ አፍስሳ ወይም የኔቶ ድጋፍ ተሟጦ የመሰልቸት ደረጃ እስኪደርስ ጦርነቱን ሆን ብለው ለማንዘላዘል ነው ያሉም አልጠፉም። የተባለው ሁሉ እንደተባለ ሆኖ ግን የሩሲያ ጦር በድቅድቅ ጨለማ ከእኩለ ሌሊት እስከ ንጋት ድረስ ሳያቋረጥ ከስድስት ሰዓታት በላይ ግማሹን የዩክሬን ሀገር የሚበልጥ ግዛት ላይ ድሮን፣ ሚሳኤልና ሮኬት ሲያርከፈክፍ ነቅቶለታል። በኃይል ወይም በኢነርጂ መሠረተ ልማት ላይ ያነጣጠረው የአየር ኃይል ጥቃቱ የበርካቶች ሕይወት የገጠፈና በዩክሬን በርካታ ግዛቶች ሙሉ ጨለማ ወይም ቶታል ብላክአውት ውስጥ እንዲገባ አድርጎታል ብሏል የአሶሺየትድ ፕሬስ ዘጋቢና የሩሲያም የዩክሬንም ዝርያ ያለው ኢልያ ኖቪስኮቭ። የአሁኑ የሩሲያ የአየር ጥቃት በበርካታ ሳምንታት ውስጥ ዩክሬን ላይ ከተቃጡ ድብደባዎች ከፍተኛው ነው ተብሏል። የዩክሬን ጠቅላይ ሚኒስትር ዴናይስ ሻሚሃል እንዳሉት የሀገራቸው ግማሹ ክፍል በሞስኮ የአየር ጥቃት ውስጥ ወድቋል። እሳቸው እንዳሉት የሩሲያ አሸባሪዎች አሁንም ሰላማዊ ዜጎችን መግደላቸውን ቀጥለዋል። አሁንም ሕዝቡ የሚጠቀምባቸውን የኃይል መሠረተ ልማቶች ሙሉ በሙሉ አውድመዋል ብሏል። ጠቅላይ ሚኒስትር ዴናይስ እንዳሉት በመንግሥት የሚመራው የዩክሬን የኢነርጂ ግዙፍ ተቋም ዩክሬን ነርጎ ነው የሚባለው ከፍተኛ አደጋ በማስተናገዱ ሥርዓቱን ለማረጋጋት የአደጋ ጊዜ የኃይል ማጥፋት ሥራ ተከናውኗል። በዚህም ዜጎቻችን በጨለማ ውስጥ ይገኛሉ ብለዋል። የዩክሬን አጋሮችና ወዳጆቻቸው የአውሮፓ ኅብረት፣ አሜሪካና ኔቶ ለዩክሬን ረጅም ርቀት ተወንጫፊ ሚሳይሎችን እንዲያስታጥቋትና በሩሲያ ውስጥ ያሉ ኢላማዎችን ለመምታት ፈቃድ እንዲሰጧቸው ጠቅላይ ሚኒስትሩ ጠይቋል። እስካሁን የዩክሬን አጋሮችና ወዳጆች ምዕራባውያን ኪየቭ በሀገሯ ብቻ የተቃጣውን ጥቃት ለመመከት ወይም የሚሳኤል መከላከያ ጋሻ ለመገንባት እንጂ ሞስኮ ድንበር ዘልቃ የምትመታበት መሳሪያ አላስታጠቋትም። ይህን ካደረጉ ሞስኮ የምትወስደውን ቀጣይ አደገኛ እርምጃ በመስጋት ይመስላል ድንበር ዘለል ተምዘግዛጊ ሚሳይሎቻቸውን ለዩክሬን አላቀበሏትም ይባላል። በአሁኑ የሩሲያ የአየር ጥቃት ከድምፅ ፍጥነት ከስድስት ጊዜ በላይ የሚምዘገዘገው የሃይፐርሶኒክ ባላስቲክ ኪንዙሃል ሚሳይል በከተሞችና ግንባታዎች ላይ ከፍተኛ ጉዳት እንዳስከተለ ተዘግቧል። የዩክሬን ከንቲባ ቫታሊ ክሊትሼኮቭ እንዳሉት ደግሞ በዩክሬን ምስራቅ፣ ሰሜን፣ ደቡብና ማዕከላዊ ቀጠናዎች በቅድሚያ በሰው አልባ የቦምብ አውሮፕላን ድሮኖች፣ ቀጥሎም በበርካታ ክሩዝና ባላስቲክ ሚሳይሎች የተጀመረው ድብደባ በዋና ከተማዋ ኪየቭ የውሃና የኃይል መቆራረጥ አስከትሏል። በዚሁ ከቀጠለ በርካቶች ሊሞቱና መጠኑ የማይገመት የመሠረተ ልማት ውድመት ሊያስከትል ይችላል ብለዋል። ዩክሬን ከሰሞኑ ያገኘችውን የጦር ሜዳ ድል ከ33ኛ ዓመት